تمرت يسلطاني يدغت قلفنو لزيم نو كقرب عمتات ودي بهاجراچن بغلو زرف بالهافتوچ بسفات بزيو بسكد يسمارو منغست دلون يامچاچا يالو هيلسايد يزي دل تتقامي كهونو بالهافتوچ مكاكلي تگنبات برتبيت نو يزاري 14 عامت گدما በ1990 ዓ.ም የተቋቋመው ሂልሳይድ ትምህርት ቤት ዛሬ 3 ቅርንጫፎች አሉት ከመዋለ ሕጻናት እስከ 12ኛ ክፍል። የመዋለ ሕጻናቱ በላምበረት አካባቢ የሚገኝ ሲሆን የአደያ ደረጃ ትምህርት ቤቱ ደግሞ በለቦቴል አካባቢ ለተማሪዎች ምቹ በሆነ መልኩ አገልግሎት ይሰጣል። ዋናው መስሪያ ቤትና እስከ 12ኛ ክፍልን የያዘው ህንጻ ሲኤምሲ የተገነባ ሲሆን ይሄም ለመማር ማስተማሩ ሂደት ምቹ በሆነ መልኩ ተደራጅቷል። አጋዥ መጻሕፍቶች ለተማሪዎች በበቂ ሁኔታ የሚገኙበት ቤተ መጻሕፍት ተማሪዎች በንድፈ ሐሳብ ደረጃ በክፍል ውስጥ የሚማሩአቸውን ትምህርቶች በተግባር የሚማሩበት ቤተ ሙከራ። ሂልሳይድ ከዘመኑ ቴክኖሎጂ ጋር ፈጣን የመረጃ ልውውጥን በኩል ተማሪዎች ይራመዱ ዘንድ በልዩ ሁኔታ የአይቲ ክፍለ ጊዜም አለው። በትምህርት ቤቱ ሙሉ በሙሉ የተማሪዎችን ተሳትፎ የሚጠይቁ እንደ የሳይንስ ቀንና ስኩል ዴይ የመሰሉ ክንውኖች ወይም ኢቨንትስ ይከናወናሉ። አምና በብሔራዊ ፈተና ትምህርት ቤቱ ከመገኝበት ክፍለ ከተማ አንደኛ በመሆን የዋንጫ ተሸላሚ ለመሆን በቅቷል። በመጀመሪያ ዲግሪና በሁለተኛ ዲግሪ የተመረቁ 180 መምህራኖች ያሉት ሂልሳይድ በአስተዳደርና በሌሎች የሥራ ድርሻ ላይ የተሰማሩ 158 ባለሙያተኞች በጥቅሉ ትምህርት ቤቱ በ238 ሰራተኞች ተደራጅቷል። በትምህርት ማህበረሰቡ ጤናማ የሆነ ግንኙነት ያለ ሲሆን ለዚህም ያደረጃጀት ጥንካሬ እንዳለ ሆኖ ላለፉት 47 ዓመታት በኢትዮጵያ የትምህርት ታሪክ ላይ በከፍተኛ ደረጃ አሻራቸውን የጣሉት ባለሙያተኛ ሰው ሚስተር ሰሃ በዚህ ትምህርት ቤት እንደ አድባር የሚጠቀሱ ባለውለተኛ ናቸው። ሂልሳይድ
لإثيوبيا تصفى ميهونو تماريوچن بمافرات رقد إرمجاوچن كجمهرة عمتاتنا سكوت روان كزين ببلدهم لهاجراتشن أسوال أتشنن دمن كتل تصفى لن ملكام يتمرك زمنه.